በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጠቅላይ ቤተ ክህነት የሕግ አገልግሎት መምሪያ ከሕግ ባለሙያዎች አብይ ኮሚቴ እና በቅዱስ ሲኖዶስ የተዋቀረው ጊዜያዊ የሕግና የችሎት ጉዳዮች ክርክር አብይ ኮሚቴ የተሰጠ ወቅታዊ ሆነ የችሎት ውሎ ሪፖርት ነው። እንደ ሪፖርቱ ሰዱት እንደ መግለጫም ሳይሆን ሪፖርት ነው። ስለዚህ ምን ደረጃ እንደደረሰና ምክንያቱም ባለፈው አርብ ዕለት ይሄን ጉዳይ በተያያዘ ታስተውሱ እንደሆነ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እየደረሰባት ያለውን መንግስታዊ ተጽዕኖና ጫናን መሰረት ባደረገ መልኩ ህገ መንግስታዊ መብት ተጥሷል፣ እንደ አንድ የሃይማኖት ተቋም መብቴ ተጥሷል፣ የሃይማኖት ነጻነቴ ተገድቧል፣ የእኩልነት መብቴ ተገድቧል በሚል ዝርዝር ምክንያቶችን ጠቅሳ ስልጣን ባለው የፌደራል ፍርድ ቤት በፌደራል ከፍተኛ ፍርድ ቤት ልደታ ምድብ ሁለተኛ መሰረታዊ መብቶችና ነጻነቶች ችሎት ላይ አቤቱታ አቅርባለች። የግድ አቤቱታ ማለት ነው፣ የግድና የትዕዛዝ አቤቱታ። እና ያ ችሎት ለዛሬ ለቀን 29/2015 ዓ.ም ከሰዓቱ 8 ሰዓት ላይ ተለዋጭ ቀጠሮ ሰጥቶን ነበር እና እዚያ የደረስንበትን ሁኔታ ዛሬ ለእናንተ ለምእመናን የማወቅ መብትም ስላለባችሁ ለማሳወቅ ነው። ከዚያ ቀደም እንግዲህ ዛሬ ስታዩን ማቅ ለብሰናል፣ በሐዘን ድባብ ውስጥ ነው ያለነው። ይሄ ማለት ደግሞ ቀኖናዊና ሲኖዶሳዊ የሆነ ውሳኔውን ተከትለን እኛም እንደ አንድ ኦርቶዶክሳዊ ልጅነት የቤተክርስቲያንን ትዕዛዝ ተቀብለን ነው እዚህ አደባባይ ላይ የተገኘ ነው። ነገር ግን በዚህ ሰዓት መገኘት የነበረብን እኛ እንግዲህ በተሰጠው በነነዌ ጾም ጸሎትና መህላ መርሃ ግብር መሰረት መገኘት የነበረብን በአውደ ምሕረቷ ነበር። ነገር ግን እናንተ ምእመናን ማወቅ ስላለባችሁ ኢትዮጵያውያንም ምእመናንም ኦርቶዶክሳውያን ሌሎችም እምነት ተከታይ የሆናችሁ ያለውን ነገር ያለውን ይሄን ያለነውን የሕግ አግባብ የማወቅ መብትም ስላለባችሁ ይሄንን ለማሳወቅ ነው ዛሬ ይሄንን መግለጫ መስጠት ወይም ሪፖርት መግለጥ ያስፈልገን። ስለዚህ አቶ አንዱ ዓለም የዚህ የችሎት ጉዳዮች የበላይ ኃላፊ ናቸው፣ ሰብሳቢ ናቸውና እሳቸው የደረስንበትን ነገር ይገልጻሉ ማለት ነው። አመሰግናለሁ። እሺ፣ እኔም አመሰግናለሁ። ወንድሜ አያሌው እንደገለጸው በዛሬው ቀጠሮ የነበረው በልደታ ከፍተኛ ፍርድ ቤት ሁለተኛ መሰረታዊ መብቶችና ነጻነቶች ችሎት ትዕዛዝ እንዲሰጠን ጥያቄ አቅርበን ነበረ። ከዚህ ቀደም እንደገለጽነው በአንድ በኩል ትዕዛዝ ሲባል ውሳኔም ሊሆን ይችል ነበረ። ፍርድ ቤቶች ግን ወይም ችሎቶች ማብራሪያ የሚፈልግ ጉዳይ ነው ብሎ ካመኑ ማብራሪያ ይጠይቃሉ ማለት ነው። እና በአንድ በኩል ውሳኔም ብለን አሳውቀን ስለነበረ ዛሬ ውሳኔ አልተሰጠም። ይሄ የተለመደ አሰራር ነው። ችሎቱ በሶስት ዳኞች የሚመራ ችሎት ነው። በችሎት ተሰይሞ ጋዜጠኞችም ሌሎችም ሰዎች ባሉበት የሚፈልጓቸው ጥያቄዎች ላይ ማብራሪያ ተሰጥቷል ማለት ነው። በጠበቆች ከወደ 10 ምንሆን ጠበቆች ቀርበን በእያንዳንዱ ነጥብ ላይ በተጠየቅነው ላይ ማብራሪያ ሰጥተናል። አጠቃላይ የተነሱ ጉዳዮች አሉ፣ እንዲብራሩ የተጠየቁ ጉዳዮች አሉ። ከነዚሁም አንደኛ የችሎቱ ይህን ጉዳይ እንዴት እንደሚያይ እንዳመንበት ተጠይቀን ለዚሁ ማብራሪያ ሰጥተናል። ይህ ችሎት በአዋጅ ቁጥር 1234 ህዝባር 13 አንቀጽ 11 ንዑስ አንቀጽ 3 መሰረት የተቋቋመ በህገ መንግስቱ ምዕራፍ 3 ላይ የተደነገጉ ሰብአዊ መብቶች እና መሰረታዊ ነጻነቶች በሚጣሱ ጊዜ ትዕዛዝ የሚሰጥ ችሎት መሆኑን አብራርተናል። በዚህ መሰረት ይሄ ችሎት በዚህ ጉዳይ ላይ ትዕዛዝ መስጠት እንደሚችል ጠቅሰን አስረድተናል። ከዚህ በመቀጠል ችሎቱ እንዲብራሩለት የጠየቃቸው ጉዳዮች በምን መልኩ ትዕዛዝ ሊሰጥ እንደሚችል፣ ይህም ማለት ትዕዛዝ ቢሰጥ ማን የሚያስፈጽመው፣ ምንድን ነው እንዲሆን የምትፈልጉት በሚል ነው የቀረበው። ከዚህ ቀደም በዚህ መግለጫ በተሰጠበት ጊዜ እንደገለጽንላችሁ ያቀረብናቸው ዳኝነቶች በመሰረታዊነት አንደኛ
ተጠሪ ተብለው በአብዮታችን ላይ የተገለጹት ሰዎች በቀድሞ ስማቸው አቡነ ሳዊሮስ የሚባሉ ግለሰብ እና እሳቸው እና 25 ሌሎች ተጠሪዎች እንዲሁም ሌሎች የመንግስት ተቋማት ላይ ነው ይሄ ክስ የቀረበው ወይም አብዮታ የቀረበው ይሄ ቡድን እናንተም እንደምታውቁት አብዮታ ከቀረበ በኋላ ራሱ የአመልካች የቅዱስ ቤተክርስቲያንን ንብረት ለበኃይል ለመንጠቅ ያደረገ ባለው ሙከራ የሰው ህይወቱ ላይ የጠፋ ነው። በአንዳንድ ቦታዎች ቤተክርስቲያን ንብረቷ ተነጥቃለች። በአንዳንድ ቦታዎች ህዝቡ ተከላክሎ መልሷል። ግን የጸጥታ ኃይሎች የሰዎችን ህይወት ቀጥፈዋል። እና ይሄን በተመለከተ ይሄ ቡድን ወደ እነዚህ ቦታዎች እንዳይገባ እንደምንፈልግ እንዲታገድ ችሎቱም ይሄን የመስጠት መብት እንዳለው ጠበቆች አብራርተዋል። ከዛ ጋር በተያያዘ የማን ኃላፊነት ነው በሚለውና ማን ነው ይሄንን ያደረገ ያለው በሚል ችሎቱ ላቀረበው ጥያቄ ከጠበቆች ይህ የተደረገ ያለው በኦሮሚያ ጸጥታ ኃይሎች ድጋፍ እንደሆነ ለችሎቱ ተገልጿል። ይሄ በየቦታው እንግዲህ ጸጥታ ኃይሎች ናቸው የሰው ህይወት እየቀጠፈ ያሉት። የምዕመናን ግጭትም አይደለም። እነኚህ ሰዎች ጥቂት ናቸው። ነገር ግን ከጀርባቸው ከፍተኛ የሆነ የጸጥታ ኃይል እያገዛቸው ይሄን ሬዚስት ለማድረግ የሚሞክር ሰላማዊ ሰው ላይ ጥይት እየተኮሰ ነው እየሞተ ያለው ሰው። ይሄ ለችሎቱ በሚገባ በጠበቆች ተገልጾለታል። ያው ዳኞቹም በተለያየ ሚዲያ እንደሚሰሙት ብንጠብቅም በፎርማል አካሄድ ግን በጠበቆች ሊገለጽ ይገባ ነበር እና አንደኛው ትእዛዝ ለዚህ የጸጥታ ኃይል ከዚህ ድርጊቱ እንዲታቀብ እንደምንፈልግ ጠይቀናል ማለት ነው። በሌላ በኩል ሌሎችም አካላት ጠቅላይ ሚኒስትሩን ጨምሮ የሰጧቸው ማብራሪያዎች በቀጣይ እየተፈጸሙ የሚሄዱ ከሆነ ቀጣይ ሌላ ጥሰት እንደሆኑ እንደሚቆጠር ከግምት ውስጥ በማስገባት ለሚመለከታቸው አካላት ኃላፊነቶቹን በአግባቡ እንዲወጡ ትእዛዝ እንዲሰጥ ጠይቀናል ማለት ነው። ንብረትን በተመለከተም የጸጥታ ኃይሎች አንደኛ የመጠበቅ የማስጠበቅ ግዴታ አለባቸው። እሱን እንዲወጡ ትእዛዝ እንዲሰጣቸውም ለችሎቱ አመልክተናል። ችሎቱ ከዚህ ቀጥሎ የጠየቃቸው አንድ መሰረታዊ ጥያቄ ጠየቀዋል። ይህ ችሎት የሃይማኖት ጉዳይን በተመለከተ ምን አይነት ትእዛዝ እንዲሰጥ ጠብቃላችሁ ወይስ ማየት ይችላል በሚል የተነሳ ጥያቄ ነበረ። ያንንም በተመለከተ ከጠበቆች በተሰጠ ምላሽ ጉዳዩ ያለው በሁለት የሃይማኖት ቡድኖች መካከል ሳይሆን ይሄ ጉዳይ አንድ የሃይማኖት ተቋም አለ። ከዛ ሃይማኖት ተቋም በተገለሉ በአሁኑ ሰዓት ደግሞ እንደማንኛውም ግለሰብ የሆኑ ሁለት ቡድኖች መካከል መሆኑ ለችሎቱ አስረድተናል። ይሄም ማለት አንድ ሰው ክርስትናን የሚወስደው የቅስና ሹመትም ጵጵስናም ቢሆን ከአመልካች ቤተክርስቲያን እንደሆነ ገልጸን ይሄ ሙሉ በሙሉ በአመልካች ቤተክርስቲያን እስከ ተሻረ ድረስ ጉዳዩ አሁን ላይ የሚገኘው በሃይማኖት ተቋምና በመደበኛ ግለሰቦች መካከል መሆኑን አስረድተን ችሎቱ ይህንንም መዝግቧል ማለት ነው። በሌላ በኩል ከችሎት የተነሳው ጥያቄ ስለ አስቸኳይነት በተመለከተ ነው። ለምንድን ነው በአፋጣኝ እንዲቀርብ የተፈለገው በሚል ጥያቄ ቀርቧል። ይህም በተመለከተ ከዚህ ቀደም እኔና እሳቸው አቶ አያሌው ጠበቃ በችሎት ቀርበንም አስረድተን ነበረ። ይሄ ችሎት በአፋጣኝ ትእዛዝ የማይሰጥ ከሆነ የሰው ህይወት ይቀጠፋል ብለን ለተከበሩ የችሎቱ ዳኞች አስረድተን ነበረ። አርብ ዕለት በመሆኑ አርብ ስራ ለመስራትና ትእዛዙን ለማውጣት ስለሚከብድ ለሮብ ለሚቀጥለው ሮብ ለካቲት አንድ ነበር የተቀጠር ነው እና ከዛ በፊት ካልተሰራ የሰው ህይወት እንደሚቀጠፍ ጭምር ነግረናቸው ከሚገባው በላይ ጊዜውን አሳጥረው ነው የሰሩልን እና ኢቨን በዚህ ሁሉ መሀል በርካታ ወገኖቻችን ህይወታቸውን አጥተዋል። ቅዳሜና እሁድ አሁንም ለዚህ ችሎት ደግመን ያስረዳ ነው ይህንኑ ነው። አሁንም ቀጠሮ የሚረዝም ቢሆን አሁንም መደበኛ ፋይል እንድንከፍት የሚጠበቅ ቢሆን የሰው ህይወት ከዚህ በላይ እንደሚጠፋ አስረድተናል። ይህንንም ታሳቢ ያደረገ በኋላ ላይ የሚመጣበት ቀጠሮ ተሰጥቷል ማለት ነው። በሁለተኛ ደረጃ ችሎቱ የጠየቀው እኛ የጠየቅነው በአጠቃላይ እግድ መሆኑን ታሳቢ ያደርጋችሁ ነው ይሄን የምገልጽላችሁ። እግድ እንዲሰጥ ያሰባችሁት ምን አይነት ክስ ልታቀርቡ ነው? እስከዛሬስ ምን ላይ ደርሳችኋል? የሚል ጥያቄ አቅርቧል። ያን በተመለከተ የኢትዮጵያ ቤተክርስቲያን ካላት ሰፊ ምዕመን አንጻር ጥቃት የደረሰባቸው ያሉት አብያተ ክርስቲያናት ከብዛታቸው አንጻር
ልናደርግ ምንችለው በቂ ጊዜ ወስደን ሰፋ ያለ ክስ ማዘጋጀት መሆኑን ከግምት አስገብተን 3 ወር ጊዜ ጠይቀን ነበር። 3 ወሩ ለምንድን ነው 3 ወር ደስ እንዲታገድ ይፈልጋችሁት ነው የፍርድ ቤቱ ጥያቄ። ያንን ጠበቆች 3 ወሩ በጣም አጭር ጊዜ እንደሆነ እንደው አሁን ግብ ተሰጥቷል ሰፊ ጊዜ ወስደን መዘጋጀት እንዳለብን ጭምር ለፍርድ ቤቱ አስገንዝበናል። ፍርድ ቤቱም ይሄንን መዝግቦ በቀጣይ ትዛዝ ይሰጥበታል ማለት ነው። ይሄንንም ከግምት ውስጥ ወስዷል። የጠየቀነው እግዱ ከተሰጠን የጠየቀነው 3 ወርም ሊሰጥ ይችላል ሊረዝ ሊያጥርም ይችላል ማለት ነው። ይሄ የፍርድ ቤቱ ዲስክሬሽን ነው። እኛ ግን 3 ወር እንደሚያንሰን ጭምር አስረድተናል። እስከዛሬስ ምን ስራ ሰርታችኋል በሚል ችሎቱ ለጠየቀን ጥያቄም የማስረጃ ማሰባሰብ የምስክር ማሰባሰብ እና በክስ ውስጥ በተከሳሽነት የሚጠቃሉ ሰዎችን ማንነት የመለየት ስራ እስከዛሬ እየተሰራ ለችሎቱ አስረድተናል። በተጨማሪ አንዳንድ ቦታዎች ላይ ምስክር ብለን ያሰብናቸው ሰዎች ወደ አዲስ አበባ ለመምጣት ከኛ ጋርም ለመገናኘት የሚያዳግታቸው መሆኑን አሁን ባለው የሴኩሪቲ ሁኔታ ያም ከግምት ውስጥ አስገብተን ስራ እየተሰራ መሆኑን ግን ትንሽ ጊዜ እንደምንፈልግም አስረድተናል ማለት ነው። በአጠቃላይ ይሄንን ችሎቱ ከግምት ውስጥ ከወሰደ በኋላ 3ቱ ዳኞች ተነጋግረው መወሰን ያለባቸው በመሆኑ ቀጠሮ ለየካቲት 1 ሮብ 8 ሰዓት ቀጠሮ ሰጥቷል ማለት ነው። ይሄን በተመለከተም እኛ እንደ ጠበቆች ካለን ኤክስፒሪየንስ ማንጻር በጣም ጥሩ የሚባል ጉዳይ ነው። ምክንያቱም ለአንድ ሰዓት ተኩል የሚሆን ማብራሪያ ነው ሲሰጥ የነበረው። ከዚህ በፊት ባልተለመደ ሁኔታ ችሎቱም በጣም ፖዚቲቭ በሆነ አቀራረብ የችሎቱን የድምጽ መቅዳትና በኋላ ደግሞ ትራንስክራይበር የሚባለው የሚገለብጡት ሐላፊዎች ጭምር በቀጥታ ተዛዝ ሰጥቷቸው በአንድ ቀን ጉዳዩ ተገልብጦ እንዲመጣ ነገ ከምሳ ሰዓት በፊት እንዲደርስ ተዛዝ ሰጥቷል። ይሄም አዲስ አካሄድ ነው። እኛም ለዚህ ምስጋና እናቀርባለን ለችሎቱ ማለት ነው። በአንድ ቀን እንዲመጣ ነገ ግማሽ ቀን ድረስ ይመጣላችኋል። ነገ ከሰዓት ሰርተውት ለከነጎዳው ውሳኔ ማለት ነው። ይሄ ችሎቱ ምን ያህል ትኩረት እንደሰጠው ግምት የወሰንበት ነው ከጠበቆች ጋር ከዛ በኋላ በነበረን ውይይትም ከዛም ባሻገር በወቅቱ ሲነሱ የነበሩ ጥያቄዎች በሙሉ አስፈላጊና እኛም አሳማኝ ሆኖ ያገኘናቸው ናቸው። ከዛ አንጻር የችሎቱን የትኛውንም ትዛዝ ማክበራችን እንደተጠበቀ ሆኖ ግን እስካሁን ለተደረገው ነገርም በጣም ምስጋና አለን ማለት ነው። ይሄን ያለው በአንድና በሌላ መንገድ እዛው ችሎት ላይ እኛ ለማናገር የመጡ ሰዎች ነበሩ። ሌላም ተጨማሪም የመሰረታዊ መብቶች ጥሰት እየተካሄደ እንደሆነም እየሰማን ነው። እኛም ራሳችን በማህበራዊ ሚዲያ በሌላ ሚዲያዎች እንደምንሰማውም መንገድ ላይም እንደምናየውም እዛው ችሎት ድረስ ተማሪዎችና የተወሰኑ ሰራተኞች መጥተው እንዳናገሩንም አሁን ላይ ይሄንን ቡድን እንደ ወኪልም የማየት ጉዳይ ስላለ ከዛ አንጻርም እንደሰማነው የተፈጠረ ችግር አለ። ያንን በተመለከተ የዚህ ክስ አካል ይሁን አይሁን የሚለውን በተጨማሪ በመመልኩ እንደምንሄድበትም ሌሎች የሙያ ባልደረቦቼ ማብራሪያ ሰጡበታል። አጠቃላይ ችሎቱን ጉዳይ በተመለከተ ይሄ ነው ከኔ ጋር ያለው። በጣም ነው እናመሰግነው ጠበቃ እና የህግ አማካሪ አቶ አንዷለም ቡኬቶ ዝርዝር ማብራሪያዎችን ሰጥተዋል። ከዚህ በኋላ ደግሞ አሁንም ይህንን የክስ ሂደት እየሄድን እያለ ደግሞ በመንግስት በኩል ግልጽ የሆነ መንግስታዊ ጥቃት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ላይ የደረሰ ነው። ስለዚህ የክሱ አካል ሊሆን የሚችልም ድርጊት ስለሆነ ከዚህ ጋር በተያያዘ አጋጣሚ ሆኖ ችሎትም እያለን ምእመናን መጥተው እያለቀሱ ያሉበት ሁኔታ ስላለ እሱን ትንሽዬ ማብራሪያ የተወሰነ ደቂቃ ይሰጡና ህጋዊ ተጠያቂነትም ያለበት በመሆኑ ለመንግስት ይህንን ነገር አስምረንበት ማለፍ አለብን ብለን ስለምናምን በዚህ ጉዳይ ላይ ደግሞ ጠበቃና የህግ አማካሪ የሆኑት ወንድማችን ዲያቆን ዘካርያስ በዚህ ጉዳይ ላይ አጠር ያለ ነገር ይገልጹላችኋል ማለት ነው። እሺ፣ አመሰግናለሁ። እግዚአብሔር ይስጥልን። እንግዲህ አጠቃላይ ዛሬ በችሎት የነበረንን ቆይታ ባልደረቦቼ እንደገለጹት ነው። ነገር ግን ለዚህ ጉዳይ በችሎት በሄድንበት ወቅት ወንድሜ እንደገለጸው ቅድም ምእመናን የቤተ ክርስቲያን ጉዳይ ነውና አንድም የችሎቱን ሁኔታ ለመከታተል አንድም ደግሞ ካሉበት ቦታ ስለጨነቃቸው በደረሰባቸው መዋከብ ስለተጨነቁም የህግ መፍትሄም ካለው ብለው እንደ ህግ ባለሙያዎች ለማማከር መጥተዋል ማለት ነው። ይህም ምንድን ነው? ያለባበስ ጉዳይ ነው።
نيا زيم تملكتون زاري ممنان كلاليت كسالوتا كيدان جمرو بملاولاي لبساون دتاغنيو تكور لبساو متوال ايهي بهولت منغد مايت ينوربنال مالتنو يمجمراو كمنن بلاي የኢትዮጵያ ኦርቶዶክስ ተዋህዶ ምእመናን እንደ አንድ አማኝ የሚመሩበት የክርስቲያኒቱ ዶግማ መጽሐፍ ቅዱሳዊ ህግ እንዳለ ሆኖ የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ቅዱስ ሲኖዶስ በየጊዜው የሚያወጣቸው ውሳኔዎች ወይም የሚያስተላልፋቸው ትዛዞች ቀኖና ነው የቤተክርስቲያኒቱ ቀኖና ነውና ምእመናን ሊያከብሯቸው ግዴታ አለባቸው ሃይማኖታዊ ግዴታ አለባቸው ማለት ነው። ስለዚህ ዛሬ ምእመናን ጥቁር ለብሰው የዋሉት በያቢያተ ክርስቲያናቱ ተገኝተው ጧት ጸሎተ ምህላ የሚያደርሱት አሁንም በዚህን ሰዓት ማታ ጸሎተ ምህላ ላይ የተገኙት ሃይማኖታዊ ግዴታ በቅዱስ ሲኖዶስ ስለታዘዙ ነው። ይህን አለማክበር አይቻለም ሃይማኖታዊ ግዴታም ነው። በሌላ መንገድ ስናየው ደግሞ ሃይማኖታዊ የሃይማኖትና የእምነት ነጻነት ነው። ስለዚህ ሰው በእምነቱ የታዘዘውን ቀኖና ይሄ ማለት በዚህን ቀን ለዚህን ያህል ጊዜ ጾሙ ለዚህን ያህል ጊዜ ጸሎት አድርጉ ምህላ አድርሱ ማለት ይሄ ሃይማኖታዊ ትዛዝ ነው አይደለ? ከዛ ጋር ተያይዞ ደግሞ እንዲህ አይነት አለባበስ ልበሱም ተብለን ታዘናልና የቅዱስ ሲኖዶስን ትዛዝ እናከብራለን። ይህንን ትዛዝ በመናከብርበት ሰዓት ግን ለምን ጥቁር ለበሳችሁ ለምን ጾማችሁ ለምን ጸልያችሁ ማለት አሁንም እስካሁን ሲብራራ የነበረው ለፍርድ ቤቱም ያቀረብነው የመሰረታዊ መብቶችና ነጻነቶች ጥሰት ነው ማለት ነው። እንደ ሃይማኖት ካልየ ነው። ሌላው ከዚህ ብንወጣ እንኳን በግለሰብ ደረጃ አንድ ግለሰብ ምን አይነት ቀለም ያለው ልብስ መልበስ እንዳለበት መወሰን የሚችለው ግለሰቡ ብቻ ነው። ማን ነው ለኔ የልብሴን ቀለም ሊወስንልኝ የሚችለው? በተለይ በመንግስት ተቋማትና በግልም ድርጅቶች በትምህርት ቤቶች ድርጅቶቹ ወይም ተቋማቱ የሥራ ለሥራቸው የሚያስፈልገው የደንብ ልብስ ካለ ተማሮች የሚለብሱት የደንብ ልብስ ካለ በዛ ተቋም ውስጥ ካሉ ድረስ ያንን የደንብ ልብስ ለብሶ መገኘት የዛ ተቋም የሥራ አንዱ ግዴታ ሊሆን ይችላል። ይህ በሌለበት ሁኔታ በተለይ የመንግስት ተቋማት እስከምናውቀው ድረስ የደንብ ልብስ የላቸውም ብለን እናስባለን። ስለዚህ እኔ በማገለግልበት የመንግስት ተቋም ውስጥ ምን አይነት ልብስ ለብሼ እንደምገኝ የዛ መስሪያ ቤት የዛ ተቋም መመሪያ አስካልከለከለኝ ድረስ የቀለም ምርጫው የኔና የኔ ብቻ ነው። ስለዚህ ከዚህ ጋር ተያይዞ ዛሬ ስትዋል እንደነበረው በተለይም ደግሞ በይፋ በማስተዋቂያ ተለጥፎ በተለያየ ድረገጾች ተጽፎ እንዳየነው አንዳንድ የመንግስት ተቋማት አመራሮች በየትኛው ህግ እንደተፈቀደላቸው ወይም ደግሞ በየትኛው ህግ እርምጃ እንደሚወስዱ ባልታወቀበት ሁኔታ በዚህ ተቋም ውስጥ ጥቁር ለብሰው የሚገኙ ሰራተኞችን እርምጃ እንደሚወስዱ ሲያስፈራሩ፣ ለሌሎችም በተለይ አንዳንድ ክፍለ ከተማና ወረዳ አመራሮች ደግሞ በዚህ ተቋም ውስጥ በተቋሞቻችሁ ውስጥ ጥቁር ለብሰው በስራ ገበታቸው የተገኙ ሰራተኞችን ተገቢውን እርምጃ ውሰዱ በማለት ፈርመው ማተብ አድርገው ሲለጥፉ አይተናል። ይህ ምን አይነት እርምጃ ነው? ምን አይነት ህጋዊነት ነው? ስለዚህ ወደፊት ወንድሞቼ እንዳሉት ይህንን በዚህ ጋር ተያይዞ ካለባበስ ጋር ተያይዞ ካለባበስ ከልብስ ቀለም ጋር ተያይዞ በተለይም ደግሞ የቅዱስ ሲኖዶስን ትዛዝና ሃይማኖታዊ ቀኖና በመናከብርበት ወቅት ይህንን ሃይማኖታዊ ነጻነታችንን እንዳንተገብር የሚያደርግ እርምጃ ካለ ከዚህ አሁን ልናቀርብ ካሰብነው የመሰረታዊ መብቶችና ነጻነቶች ጥሰት ህግ ጋር ክስ ጋር የምናካተተው ይሆናል። እያንዳንዱ በተቋሞች በግለሰቦች የሚደርሱብን ከዚህ ጋር ተያይዞ የሚደርሱብንን መብት ጥሰቶች በማስረጃ እንይዛለን። ያዝናቸውም አሉ። ስለዚህ ነገ ላይ ይህንን አይነት ተዛዝ የሚያስተላልፉ እርምጃ መውሰድ የሚያስቡ ግለሰቦች ካሉ ከዚህ ከጀመርነው ክስ ጋር የምናካተትበት ሂደት ይኖራል ማለት ነው። እንደ መብት ግን ምእመናን በነገራችን ላይ አንድ ሰው ልብስ ሲለብስ የሌላውን መብት ባልነካ ሁኔታ ጽሁፍ ያለው የሌላውን መብት የሚነካ ሰውን የሚያንቋሽሽ የጥላቻ መልእክት የሚያስተላልፍ
لبس لبس لبسوا على العالم كدوس ينودوس. سلذي يبلي لبته نيتا يلبسين كلام وسنجي لبشي لايمانو تاوي سرعات لك أننا أفس أصلا لبشي تجنيوتن لبسكن أولك بس راجبة على ما جنيت هتتكلم كذي ما وطعت اللبس بلو يميا واقب جلسة ويم تقام كلا ينن بيتين ياوهج ين يفس أمان دالة مجنزبنا تنكاكي ليادرقو يكبال ممنانم بزيلك مبتاتشون يساون مبتساينكو يساو قديتاتشون بماكبر بس راقبتاتشو لاي بس آتو بمجنيت ينن مبتاتشون جن متك أمن دمي قباتشو لما ساوكنو أدمجت ملكاتشو تشاتشن أبزانيون فرينة غرتان أقروان لما تك على الياهل قدي ممنان بقدس سينودوس وساني مسارات باندك التناغاري باندلب مكاري هونن تغينتن يقدس سينودوس وساني صوم صلوتنا مهلا بتشا بتلي ياهون كسنيو جمرو يالو صوم صلوت مهلا بتشا نو بسجدت بيتكسيان باسقمتچو اقطاچا مسارات مكون انجي ليلى عينت منم عينت ازاز على يالاززش مهونون اوقاتشو اسك روب درس يالون يبيتكسيانون تزاز بصوم بصلوت بلقسو كفت أرياتشين زند بيتشا يمن الجناين بيت مهونون عندن رسا بزياقات أمي لما ساسب نور دلنا هلا تنيوم بزياقات أمي أبكرن مجلس من فلجونا جربي نور يتوبي أرثوذكس ثوادو بيت كريستيان يهنن تكور لبس عندي لبس يازز أشيو زرزر مكنياتون بكردو سينودوس لاي يتوسنا وساني دلنا علامة شو يكردو سينودوس وساني علامة عندن عند بيتشان يتفت أرباتن ይህንን መከራ ይህንን ችግር ለማሳወቅ ነው ሀዘኗን ለመግለጽ ነው ሌላ ምንም አይነት አላማ የላትም ከዚህ ቀደም ይሄ በግልጽ ውሳኔ የተላለፈ ጉዳይ ስለሆነ ማለት ነው ሌሎች ሰዎች በዛ ወገን ያሉት በሌላ መልኩ ለመተርጎም እየጣሩ እንደሆነ ለመገንዘብ ይችላል ምእመናን የቅዱስ ሲኖዶስ ውሳኔ አላማው ጥቁር ልብስ መልበስ ሌላ አላማ የለውም ቤተክርስቲያን አሁን ላይ የደረሰባትን መከራ لما سايت بيتشا يتتك أمتشونو نتش مش ملبس ندالبات لكدو سينودوس عين نقرات عين نقروم لكدو سينودوس تقول مش ملبس ندالبن لكدو سينودوس لبيت أرسيان عين نقرات أسفل لكي هونوون ألواس مچنا انديت ملبس ندالب هلوم نقر بميسترنا باوقات يميفترنا يميفتصمنا يتو بياتروس تواري بيت أرسيان ملوة كله يسلونش مالال ስለዚህ ይሄን ነገር ምእመናን ከምንም ጊዜ በላይ ትኩረት እንድታደርጉበትና ከከፋፋ የሆኑ አጀንዳዎች ራሳችሁን እንድታርቁ መልእክት ለማስተላለፍ ነው ሌላውና የመጨረሻው ሌሎች ሂደቶችም አሁን ላይ እኛ እንደ ህግ ባለሙያ የሄድንበትን ነው ያሳወቅን ያለነው ባይገርማችሁ በጣም ብዙ ሂደቶች እየተከደን ያለበት እሱም በቅርብ ጊዜ ባጭር ጊዜ የሚገለጥ ይሆናል በጣም ባጭር ጊዜ ውስጥ የሚገለጥ ይሆናል ብዙ ሂደቶች እየተከዱ ስለሆነ ያለው አሁን ግን እኛ እንደ ህግ ባለሙያ የተሰጠን ኦርቶዶክሳዊ ተዋህዶ ቤተክርስቲያን ኃላፊነት የተሰጠችንን መረጃ ነው ያቀበልናችሁ ያለነው እናንተም ደግሞ የማወቅ መብት ስላላችሁ ይሄንን ለማሳወቅ ያህል ነው ያደረግነው እግዚአብሔር ያክብርልን